እንደሚታወቀው በትናንትና ሁለት መንግስት ሀገሪቱ በማካሄድ ላይ ስላለችው የማክሮ ኢኮኖሚ ማሻሻያ ፕሮግራም አጠቃላይ ይዘት ማሻሻያው ስለሚያስገኛቸው ኢኮኖሚያዊና ማህበራዊ ፋይዳዎች ማሻሻያውን ለማስፈጸም መንግስት ያደረጋቸውን ቅድመ ዝግጅቶችና ቀጣይ አቅጣጫዎች በተመለከተ መግለጫ ማውጣቱ ይታወቃል በዚሁ መግለጫ ላይ የውጭ ምንዛሪ ጥረትን መቅረፍ የዋጋ መቀነስ የመንግስት የገቢ አሰባሰብና አስተዳደርን ማጠናከር የውጭ ራ ጫና ማርገብና የፋይናንስ ዘርፉን ማረጋጋት ከመንግስት የፖሊሲ ማሻሻ እርምጃዎች መካከል ዋና ዋናዎቹ እንደሆኑ በሚገባ ተብራርቷል የዛሬው የብሔራዊ ባንክ መግለጫ የዚሁ መግለጫ አካል ነው ትኩረቱም መንግስት በአሁኑ ወቅት እየወሰዳቸው ካሉ የተቀናጁ የማክሮ ኢኮኖሚ ማሻሻ እርምጃዎች መካከል አንዱ በሆነው በውጭ ምንዛሬ አስተዳደር ስርዓት ማሻሻሊያ ነው ይህ ከዛሬ ጀምሮ ስራ ላይ የዋለው ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ መሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንስራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል የውጭ ምንዛሬ ማሻሻዩ ተግባራዊ የሚደረገው በአዲሱ የውጭ ምንዛሬ መመሪያ መሰረት ነው ይሄን መመሪያ አሁን በስራ ላይ የሚገኙ በርካታ የውጭ ምንዛሪ አስተዳደር መመሪያዎችን አሻሽሏል ተበታትነው የነበሩ የተለያዩ የውጭ ምንዛሪ አስተዳደር መመሪያዎችን በአንድ ላይ አጠቃሏል ይሄን መመሪያ ከዛሬ ጀምሮ ስራ ላይ ውሏል ለመሆኑ የአዲሱ የውጭ ምንዛሪ አስተዳደር ማሻሻያ አበይት ለውጦችና ይዘቶች ምንድን ናቸው የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ማድረግ ለምን አስፈለገ ለምንስ አሁን ሆነ የውጭ ምንዛሪ አስተዳደር ማሻሻያ ምን አይነት ጥቅሞችን ያስገኛል ማሻሻያውን የተሟላ ለማድረግ የሚወሰዱ ምን አይነት ተጨማሪ እርምጃዎች አሉ ከህብረተሰብ ውስጥ ምን ይጠበቃል የሚሉ ተገቢና ትክክለኛ ጥያቄዎች ሊነሱ እንደሚችሉ እገምታለሁ በመሆኑም የማሻሻያውን አጠቃላይ ይዘትና ተገባበር በተመለከተ ለግንዛቤ ይረዳ ዘንድ እነዚህንና ሌሎች ተጨማሪ ነጥቦችን አንድ ባንድ እያነሳው ለማብራራት እፈልጋለሁ በመጀመሪያ ይዘትን በተመለከተ የኢትዮጵያ የውጭ ምንዛሬ ማሻሻ ያካተታቸው ቁልፍ ነገሮች ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል አንደኛ የውጭ ምንዛሬ አስተዳደር ስርዓቱ በባንኮችና በደንበኞቻቸው መካከል በሚደረጉ መስተጋብሮች ወደሚወሰንበት የገበያ ስርዓት ይሸጋግራል የኢትዮጵያ ብሔራዊ ባንክ ሚና የተረጋጋና ጤናማ የውጭ ምንዛሬ ግብይት ስርዓት መስፈኑን በማረጋገጥ ላይ ያተኮረ ይሆናል ሁለተኛ ከዚህ ቀደም በተለይ ባለፉት 30 ዓመታት የወጡ ተበታትነው የነበሩና ያልተጣጣሙ የውጭ ምንዛሬ አስተዳደር ደንቦችና መመሪያዎች ተሻሽለው ተጣርተው ተጣጥመውና ተናበው በአንድ ጥቅል መመሪያ ስር እንዲካተቱ ሁኗል ይህ የማሳያችሁ በአንድ ጥራዝ የተጠቃለለው አዲሱ ወጥ መመሪያ አረንጓዴው የውጭ ምንዛሬ አስተዳደር መመሪያ በመባል የሚታወቅና ሁሉም ሰው በቀላሉ ድረዳው የሚችል ነው ሶስት ከእንግዲህ ወዲያ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ ሰረንደር ሪኳይርመንት እየተባለ የሚጠራው ቀሪ ሆኗል። በመሆኑም ለአኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ ይህም ለግል ዘርፉ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይታመናል አራት ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው አርባ በመቶ ወደ አምሳ በመቶ ከፍ ያለ ሲሆን በሄደት ደግሞ የውጭ ምንዛሬ ገቢያቸውን ሙሉ ለሙሉ ለራሳቸው የሚያስቀሩበት አሰራር ይዘረጋል አምስት ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሁኗል ስድስት አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ወይም ኢንዲፐንደንት ኤፌክስ ቢሮስ ይቋቋማሉ ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ ህጉን ተከትለው ለብሔራዊ ባንክ ሲያመለክቱ ብቻ እንዲሰሩ የስራ ፍቃድ ይሰጣቸዋል ሰባተኛ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ተነስተዋል ስምንተኛ በውጭ ተቋማት በውጭ ኢንቨስተሮች በትውልድ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ጥብቅ ህጎች እንዲላሉ ተደርጓል ዘጠነኛ በኢትዮጵያ ውስጥ ነዋሪ የሆኑ ግለሰቦችም ሆነ ድርጅቶች ከውጭ የሚላክላቸውን ሐዋላ ወይም ሬሚተንስ በውጭ ምንዛሬ የሚከፈል ደሞዝን ወይም ሌሎች የውጭ ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የተለያዩ የውጭ አገልግሎት ክፍያዎች እንዲፈጽሙ ተፈቅዷል አስረኛ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ የነበረው የወለድ ተመን ጣሪያ ተነስተዋል ኛ ወደፊት የሚወጣውን መመዘኛ የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ የሰነደ መዋለን ዋይ ገበያ ወይም ደግሞ ኢትዮጵያን ሴክሪትስ ኤክስቼንጅ እንዲሳተፉ ተፈቅዷል አስራ ሁለተኛ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሪ ገበያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሪ አጠቃቀም መብት ተሰጥቷቸዋል አስራ ሶስተኛ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊዙ በሚችሉት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል ስለ ዜቱ ይህን ያህል ካልኩኝ የውጭ ምንዛሪ አስተዳደር ማሻሻያው የሚያስገኛቸውን ጥቅሞች በተመለከተ የተወሰኑ ሀሳቦችን ማንሳት እፈልጋለሁ ለመሆኑ የውጭ ምንዛሪ አስተዳደር ማሻሻያው ምን አይነት ጥቅሞች አሉት ይህንን መሠረታዊ ጥያቄ ከመመለሴ በፊት አሁን ያለው የውጭ ምንዛሬ አስተዳደር ስርዓት ያሉበትን ክፍተቶች በሚገባ ማጤን ለአጠቃላይ ግንዛቤ ይጠቅማል የሚል ግምት አለኝ እስከ ስንከተል የነበረው ከፊል የገበያ መር የውጭ ምንዛሬ ስርዓት እየሰፋና እየተወሳሰበ ያለውን የሀገራችን ኢኮኖሚ እድገት የሚመጣጠን አልሆነም ይህ የውጭ ምንዛሬ ስርዓት ወቅቱን ጠብቆ ባለመሻሻሉ ምክንያት በሀገራችን የምጣኔ ሀብት እድገት ላይ አሉታዊ አስተዋጽኦ አሳድሯል ለሀገራችን ማክሮ ኢኮኖሚ መዛባት ለብልሹ የግብይት ስርዓት መስፋፋት እንዲሁም ለውጭ ምንዛሬ ሀብት ሽሽት አንዱና ዋነኛው ምክንያት እንደሆነ ይገመታል እስቲ ስለ እነዚህ ያሉታዊ ውጤቶች አንዳንድ ተጨባጭ ምሳሌዎችን ላንሳና አንድ ባንድ ላብራራ የውጭ ምንዛሬ አስተዳደር ስርዓቱ ላኬዎች የሚያገኙትን የውጭ ምንዛሬ ወደ ሀገር ውስጥ ሙሉ ለሙሉ ለማስገባት አያበረታታም በመሆኑም ላኬዎች ገበያቸውን ከሀገር ውጭ እንዲያስቀምጡ የሚገፋፋና የውጭ ምንዛሬ ግኝትን የሚያስተጓጎል ስርዓቱ ነው ቆይቷል እንዲሁም ወደ ሀገር ውስጥ ከሚላከው ሐዋላ ወይም ሬሚተንስ ውስጥ ቀላል የማይባለው መጠን በህጋዊ መንገድ በባንኮችና ፍቃድ ባላቸው የገንዘብ አስተላለፊዎች በኩል ሳይሆን በህገወጥ መንገድ በትዩ ወይም በጥቁር ገበያ በኩል ሲተላለፍ ነበር ከዚህ በላይ ከፍተኛ የሆነ የውጭ ምንዛሬ በህገወጥ ወጥ መንገድ ከሀገራችን ወደ ጎረቤት ሀገሮች ሲወጣ እንደነበረ መረጃዎች ያመለክታሉ በመሆኑም የውጭ ምንዛሬ አስተዳደር ስርዓታችን የሀገራችን የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታ አንዱና ዋነኛው ምክንያት እንደነበር በእርግጠኝነት መናገር ይቻላል በፋይናንስ ዘርፍ የሚታየው የውጭ ምንዛሬ አስተዳደር ስርዓት ለከፍተኛ ብልሹ አሰራር ተጋላጭ ነው ቆይተዋል በዚህም የተነሳ የሀገሪቱ ሀብት በጥቂት ህገወጥ ግለሰቦች እጅ እየገባ ሲመዘበር ነበር በህጋዊ ገበያ የሚቀርበው የውጭ ምንዛሬ እየመነመነ በመምጣቱ ሀገራችን ለከፍተኛ ኪሰራና ለውጭ ምንዛሬ ጥረት ዳርጓታል የውጭ ምንዛሬ ሀብት መመናመን መንግስት እንደ ነዳጅ ማዳበሪያ መድኃኒት ያሉ ስትራቴጂክ ምርቶችን በበቂ ሁኔታ ወደ ሀገር ውስጥ እንዳያስገባ አድርጎታል በዚህም ዳሆንና ሸማቹ ማህበረሰብ ለዋጋ ውድነት እንዲጋለጥ ሆኗል እነዚህ ከላይ በአጭሩ የጠቃኮስኳቸው እውነታዎች ነባሩን የውጭ ምንዛሬ አስተዳደር ስርዓት ለማሻሻል በቂ ምክንያቶች እንደሆኑ መገንዘብ ይቻላል አሁን ደግሞ አዲሱ የውጭ ምንዛሬ ማሻሻያ የሚያስገኛቸውን ጥቅሞች እንመልከት የአሁኑ የውጭ ምንዛሬ ማሻሻያ ከሚያስገኛቸው በርካታ ጥቅሞች መካከል የሚከተሉትን ለአብነት መጥቀስ ይቻላል ማሻሻያው የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያውያንን ይጠቅማል ወደ ውጭ የሚላኩ እንደ ቡና ሰሊት የቅባት ትህሎች አበባ አትክልትና ፍራፍሬ የመሳሰሉ ሸቀጦችን የሚያመርቱ በሚሊዮን የሚቆጠሩ ገበሬዎች የቁም እንስሳትና ስጋ ለውጭ ገበያ የሚያቀርቡ አርብቶ አደሮችና ነጋዴዎች በውጭ ንግድ ዘርፍ የተሰማሩ በብዙ ሺህ የሚቆጠሩ የፋብሪካ ሰራተኞች በሆቴልና በቱሪዝም ዘርፎች የተሰማሩ በሺህ የሚቆጠሩ ነጋዴዎች በውጭ ሀገር ከሚኖሩ ዘመዶቻቸው ጓደኞቻቸው የውጭ ምንዛሬ የሚላክላቸው በሚሊዮን የሚገመቱ የኋላ ተጠቃሚዎች እንዲሁም ከውጭ ገንዘብ ፈሰስ የሚደረግላቸው በመቶዎች የሚቆጠሩ መንግስታዊ ያልሆኑ ድርጅቶችና የግል ተቋማት ከእነዚህም ጋር አብረው የሚሰሩና ምርት የሚያቀርቡ ሌሎች አካላት የዚህ ውጭ ምንዛሬ ማሻሻያ ተጠቃሚዎች ይሆናሉ የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ ተክተው የሚያመርቱ ኢንዱስትሪዎችን ያበረታታል ምርታቸውን እንዲያስፋፉና የገበያ ድርሻቸውንም እንዲያሳድጉ ይረዳቸዋል በመሆኑም የኢንዱስትሪና የፍጆታ ሸቀጦችን በማምረት ሥራ ላይ የተሰማሩ ፋብሪካዎች በተለይም በአሁኑ ወቅት ኢትዮጵያ ታምርት በተሰኘው እቅድ ውስጥ ተሳታፊ የሆኑ በርካታ ኢንዱስትሪዎች ከማሻሻያው ተጠቃሚ ይሆናሉ የውጭ ምንዛሬ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚው ለውጭ ባለ ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል በመሆኑም የውጭ ምንዛሬ ማሻሻያ ማድረጋችን የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ሰራታችንም ከአጎራባችንና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል በአሁኑ ወቅት ኢትዮጵያ ከተላላቅ የአፍሪካ ኢኮኖሚዎችና በማደግ ላይ ከሚገኙ በርካታ ሀገራት መካከል አንዷ ብትሆንም ጥብቅ የውጭ ምንዛሬ ቁጥጥር ስርዓት የምትከተል የውጭ ምንዛሬ እጥረት ያለባት ሀገር እንደሆነች የሚካድ አይደለም ኢትዮጵያ ካላት የህዝብ ብዛት የሰለጠነ የሰው ኃይል ሰፊና ለም መሬት ሰፊ ተደራሽነት ካለው የአየርና የምድር ትራንስፖርት ከተሻሻለ ሎጂስቲክስ ሰፊ የታዳሽ ኃይል አቅርቦት ከተፈጥሮ ሀብትና ከማዕድናት ክምችት ወዘት አኳያ ለኢንቨስትመንት ምቹና ሳቢ ሀገር መሆኗ አያጠራጥርም ነገር ግን በእነዚህ ሁሉ እድሎች የተጠበቀውን ያህል ተጠቃሚ ያልሆንንበት አንዱ ምክንያት የውጭ ምንዛሬ ስርዓታችን ምቹ ባለመሆኑ ነው ስለዚህ የተሻለ የውጭ ምንዛሬ አስተዳደር ስርዓት መዘርጋት ለውጭ ኢንቨስተሮች አንዱ ማነቆ ሆኖ የቆየውን አስራት ለማስወገድና ቀጥታ የውጭ ኢንቨስትመንት ለማስፋፋት ይጠቅማል ስለ ጥቅሙ ይህን ያህል ካልኩኝ ማሻሻያውን የተሟላ ለማድረግ የሚወሰዱ ምን አይነት ተጨማሪ እርምጃዎች አሉ አንደኛ በህዝቡ በተለይም ዝቅተኛ ገቢ ባላቸው ዜጎች ላይ ሊደረስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሠረታዊ ሸቀጦችን ዋጋ በጊዜዊነት ለመደጎም ወስኗል ሁለተኛ ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው የመግዛት አቅም ለተሸረሸረባቸው ወገኖች ቀጥታ ማሻሻያ ይደረጋል ለምሳሌ በዋጋ ድረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማድርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስት የበጀት ጉድለት በማያባበስ መልኩ የመንግስት ሰራተኞች ደሞዝ እንዲጨመር እቅር ተይዘዋል እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን ለሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍቲነት እርዳታ በከፍተኛ ደረጃ እንዲያድግ ተደርጓል የእነዚህ እርምጃዎች ዝርዝር አፈጻጸም በገንዘብ ሚኒስትር በኩል የሚገለጽ ይሆናል ሦስተኛ የመንግስትን ማህበራዊ ወጪ ለመደገፍና ለውጭ ዕዳ ክፍያ ማቅለያ የሚረዳ የውጭ ዕዳ ማቅለያ እርዳታ ተገኝቷል ይህን መሰል እርዳታ ቀደም ብሎ መገኘቱ መንግስት ለማህበራዊና ድህንነ ተኮር ወጪዎች የሚያውለው የሀብት ድድልን እንዳይቀንስና በቀጣይ ዓመታትም ተጠናክሮ እንዲቀጥል ይረዳል ከነዚህ ከላይ ቀጠቀስኳቸው የመፍቴር ምጃዎች ባሻገር ወደ አዲሱ የውጭ ምንዛር አስተዳደር ስርዓት የሚደረገውን ሽግግር ለማሳለጥና በገንዘብና በፊዚካል ፖሊሲዎች መካከል ቅንጅት መኖሩን ለማረጋገጥ የብሔራዊ ባንክና የገንዘብ ሚኒስተር ትብብር ተጠናክሮ ይቀጥላል ለምሳሌ የኢትዮጵያ ብሔራዊ ባንክ የዋጋ ንረትን የሚያረግብባቸው አዳዲስ የገንዘብ ፖሊሲ መሳሪያዎች ስራ ላይ ውለዋል ባንኩ የዋጋ ንረትን እና በቁጥጥር ስር መዋሉን ለማረጋገጥ ካለፈው ዓመት ጀምሮ በባንክ ብድር እድገት ላይ ገደብ አስቀምጧል ከዚህ በተጨማሪ የገንዘብ አቅርቦት እድገት የውጭ ምንዛሬ ማሻሻያ ስርዓቱን እንዳይሸረሽር ለመከላከል በወለድ ተመላይ የተመሰረተ አዲስ የገንዘብ ፖሊሲ በቅርቡ ተግባራዊ አድርጓል የገንዘብ ሚኒስተር ሰፊ የገቢ መሰረት በመጣልና የዋጋን ንረትን የማያመጣ የፋይናንስ ስልቶችን በመጠቀም እንዲሁም ከብሔራዊ ባንክ የሚወሰድ ቀጥታ ብድርን በተቻለ በማስቀረት የመንግስት ወጪን ፍላጎት ለማሳካት የሚያስችሉ እርምጃዎችን ስራ ላይ መዋል ጀምሯል በመጨረሻም የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 107 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት ከዓለም ባንክና ከባዳሪዎች የሚገኘውን ይህን ሪፎርም የሚመለክተውን ይጨምራል ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማች ሂሳብ ወይም ደግሞ ሴንትራል ባንክ ዲፖዚት እና በሀገራት የገንዘብ ልውውጥ ወይም ከረንሲ ስዋፕ መልክ ተጨማሪ 28 ቢሊየን የአሜሪካን ዶላር ተገኝቷል እነዚህ አህዞች ከዓለም ባንክ ከዓለም አቀፍ ፋይናንስ ኮርፖሬሽን አይፍሲ እና ከሌሎች ባለብዙ ወገኖች መልትላተራል ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበ ና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው ከላይ የተበራሩት ከሀገር በቀል የኢኮኖሚ ማሻሻያ ፕሮግራም የተመነዘሩ የፖሊሲ ማሻሻያዎች ለሀገራችን እድገትና ለህዝባችን ኑሮ መሻሻል መልካም እድል ይዘው እንደሚመጡ አያጠራጠርም በእነዚህ ማሻሻዎች በመታገዝ በቀጣይ ዓመታት የሀገሪቱን ኢኮኖሚ በከፍተኛ ደረጃ ለማሳደግ የዋጋ ትርጉም ባለው መልኩ ለመቀነስ የታክስ ገቢ ከፍ ለማድረግ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት የሚኖረውን ድርሻ ለመቀነስ የገቢና የውጭ ንግድን በከፍተኛ ደረጃ ለማሳደግ ቀጥታ የውጭ ኢንቨስትመንትን ለማጠናከር የሀገሪቱን ዓለም አቀፍ የውጭ ምንዛሪ መጠባበቂያ ክምችት በከፍተኛ ደረጃ ለማሻሻል ግልጽ ግብ ተቀምጦ በቅንጅት እየተሰራ ይገኛል እነዚህን ስትራቴጂካዊ ግቦች ተረባርበንና ተቀናጅተን ማሳካት ከቻል ሀገራችን ወደ አዲስ የእድገትና የብልጽግና ምዕራፍ ለመሸጋገር የሚወስድባት ጊዜ ሩቅ እንደማይሆን እርግጠኞች መሆን እንችላለን ይህ ርእይ እንደተጠበቀው ሆኖ ከአጭር ጊዜ አኳያ በብሔራዊ ባንክ ምን ታስቧል የሚል ጥያቄ ሊነሳ ይችላል በቀጣይ ሳምንታት እና ወራት የኢትዮጵያ ብሔራዊ ባንክ ወደ አዲሱ የውጭ ምንዛሬ አስተዳደር ስርዓት የሚደረገው ሽግግር የተሳካ እንዲሆን ትኩረት ሰጦ ይንቀሳቀሳል አዲሱን የገንዘብ ፖሊሲ ማዕቀፍ በመተግበር ዋጋን የማረጋገጥ ቁልፍ ሚናውን የመወጣት ጥረቱን አጠናክሮ ይቀጥላል የፖሊሲውን ተፈጻሚነት ለማረጋገጥ አስፈላጊ የሆኑ አስተዳደራዊ እርምጃዎችን ይወስዳል በሚቀጥሉት ወራት ለቁጥጥርና ለክትትል ስራዎች ልዩ ትኩረት ይሰጣል አብዛኞቹ የውጭ ምንዛሬ ስራዎች በውክልና ወደ ባንኮች በመተላለፋቸው ባንኮቹ አዲሱን የውጭ ምንዛሬ መመሪያ በጥብቅ ስለመተግበራቸው በተለይም የውጭ ምንዛሬ ለህጋዊ ግብይቶች ብቻ መዋሉን ስለማረጋገጣቸው ብሔራዊ ባንክ ጥብቅ ክትትል ያደርጋል ከዚህ በተጨማሪ ባንኮች ከውጭ ንግድ ገቢ ስለሚገኘው የውጭ ምንዛሬ ክፍፍል ወይም ኤክስፖርት ሪቴንሽን የወጡ ደንቦችን ስለ ባንኮች የለታዊ የውጭ ምንዛሬ ሀብትና ዳ የተቀመጡ ገደቦችን እንዲሁም ህገወጥ የገንዘብ ዝውውር ወይም አንቲ መኒ ላንደሪንግ ስለመቆጣጠር የተዘረጉ አሰራሮችን በጥብቅ መፈጸም ይጠበቅባቸዋል በውጭ ምንዛሬ ተመን ወይም በአገልግሎት ክፍያ ረገድ የማጭበርበር ድርጊት መፈጸም በጥብቅ የተከለከለ ነው የኢትዮጵያ ብሔራዊ ባንክ የተለያዩ ዘዴዎችን በተለይም ባለፈው ዓመት የክፍያ ስርዓቱን አስመልክቶ የገነባውን የቴክኖሎጂ መቆጣጠሪያ ስልት በመጠቀምና እንዳስፈላጊነቱ ከፋይናንስ ደህንነትና ከሌሎች ህግ አስከባሪ አካላት ጋር በመተባበር እነዚህን የቁጥጥርና የክትትል ስራዎች ያከናውናል ባንኩ የተጣለበትን ኃላፊነት በአግባቡ እንዳይወጣና የተጀመረው የሪፎርም ውጥን እንዳይሳካ እንቅፋት በሚፈጥሩ ግለሰቦች ቡድኖችና ድርጅቶች ላይ የማያዳግም አስተዳደራዊ እርምጃዎችን ለመውሰድ ዝግጁ መሆኑን በዚህ አጋጣሚ ለማስገንዘብ እፈልጋለሁ ለዚህም ሲባል የኢትዮጵያ ብሔራዊ ባንክ የባንክ ስርዓቱ በህግና በስርዓት እንዲመራና የክፍያ ስርዓቱ የህገ ወጦች መጠቀሚያ እንዳይሆን እና የቁጥጥር አቅሙን በተሻለ ሁኔታ መገንባት ችሏል በመጨረሻም የማስተላልፈው መልእክት ኢትዮጵያ ስታድግና ስትበለጽግ የሁላችንም ጥቅም የኑሮ ደረጃና ተስፋ አብሮ እንደሚያድግ የዛሬ ልፋታችንና ጥረታችን ለሀገራችንና ለልጆቻችን መጻ ይድል ጠንካራ መደላደል እንደሚፈጥር በመገንዘብ መላው የኢትዮጵያ ህዝብ ባንኮች የንግዱ ማህበረሰብ እንዲሁም የልማት አጋሮቻችንና የኢትዮጵያ ወዳጆች በሙሉ ከጎናችን እንድትሆኑና ለጀመርነው ታሪካዊ የውጭ ምንዛሬ አስተዳደር ስርዓት የማሻሻያ ስኬት አማነት የበኩላችሁን አስተዋጽኦ እንድታበረክቱ በራሴና በኢትዮጵያ ብሔራዊ ባንክ ስም ጥሬን አቅርባለሁ አመሰግናለሁ